ይፈትሻል። ዜና ዛሬ በአዲስ አበባ የተካሄደው የሆራ ፊንፊኔ ሬቻ በዓል በአባገዳዎች ውሳኔ መሰረት ተከናወነም። የአዲስ አበባ ምክትል ከንቲባ አዳነች አቤቤ በከተማዋ ዛሬ የተካሄደው የሆራ ፊንፊኔ ሬቻ በዓል በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ ተማሪዎችና አካላት ምስጋና አቀረቡ። ከውጭ የዜና ምንጭ በኮቪድ-19 ኮሮና ቫይረስ ተያዙት ዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ሆስፒታል ገቡ። ተነስተልን ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በያላችሁበት ቦታ ሆናችሁ ረቀታችሁን ጠብቃችሁ እንደምትከታተሉን እምነታችን ነው። ከኛ ጋር ሁኑ። የሆራ ፊንፊኔ የሬቻ በዓል ዛሬ በአዲስ አበባ ተካሂዷል። ቀዳሚ ምናረጋው ርዕሰ ጉዳይ ሆናል። ከዜናው ጋር ተመስገን በየነ ነኝ። የሆራ ፊንፊኔ ሬቻ በዓል ማክበሪያ ቦታ ህጋዊነት የተረጋገጠበት እንዲሁም ደግሞ የገዳ ስርዓት የትምህርት አካል እንዲሆን መወሰኑ የዘንድሮውን የሬቻ በዓል ልዩ ያደርገዋል ሲሉ አባ ገዳዎችና የባሉት ሳታፊዎች ተናግረዋል። አስተያየታቸውን ያሰባሰበው ተመስገን ሽፈራው ነው። እነሆ አስተያየታቸው። ሰርቲፊኬትም ተሰጥቶናል። በጣም ደስተኞች ነን። አሁንም ደግሞ የገዳ ስርዓት በትምህርት በኩልም እንዲማሩ የትናንሽ ልጆች በገዳ ስርዓት ውስጥ እንዲያድጉ ትምህርት ውስጥ መግባቱ በጣም የሚያስደስት ነው። አባ ገዳዎች ውሳኔ አንተም እንዳየው በደንብ ተከብረዋል። እና ቄሮም ፎሌውም በየአካባቢ ያለውም የኦሮሞ ብሔር ተወላጅም በጣም ይሄን በማክበራችሁ በአባ ገዳዎች በተላለፈው መልእክት በመስማታችሁ በጣም ደስተኛ ነኝ። እና በደስ በሚል ሁኔታ ነው የተከበረ። በቃ ፍቅር የምናስተላልፍበት ፍቅር የምናገኝበት ወንድም ጋር የምንተዋወቅበት ሁለመናችን ባህላችን አካባቢያችን የምንለብሰው ልብስ እንኳን መስለን መተን ፍቅሩን የምንገልጽበት ነው የሚያሳየን ይሄ በዓል። የኢትዮጵያ ሕዝብ እሬቻ የሁላችንም ነው። ስለዚህ እናንተም ተደሰቱ። አብረን የቺን አገር እናሳድግ። አብረን አንድ ሆነን ወደፊት የሁሉንም አባላት ሁሉንም የኢትዮጵያ ሕዝብ የማስተላልፍለት እሬቻ ሰላም መሆኑን፣ እሬቻ አንድነት መሆኑን፣ እሬቻ ለኦሮሞ ሕዝብ በጣም ወሳኝ ከገዳ ስርዓት የመነጨ ስርዓት ስለሆነ ይሄንን በደንብ ተረዳችሁ። ዛሬ እንደዚህ ቆንጆ ሆነን እዚህ አካባቢ እሬቻ በማክበራችን ለእግዚአብሔር ለጌታችን ምስጋና አቀርባለሁ። አመሰግናለሁ።
የኢሬቻ በዓል ኢትዮጵያውያን ያላቸውን ምቅ የባህል ሴቶች ለዓለም የሚያሳዩበት እንደሆነ የባሉ ተሳታፊዎች ተናገሩ። ባሉ የመስጋናና የይቅርታ መሆኑ ደግሞ የበርካቶችን ቀልብ በመሳብ የቱሪስት መስህብነቱን ከፍተኛ ያደርገዋል ነው ያሉት አስተያየት ሰጪዎቹ። አስተያየቱን ያሰባሰበው ንብረት የተሆነ ነው እነሆ አስተያየታቸው። ይህንን ባህል አክብሮና አስፋፍቶ ቢይዘው የቱሪስትም ሆነ ለሀገር ጠቀሜታ አለው፣ ክብርም አለው። ስርዓቱ እንዳየኸው ሰውን የሚያከብር፣ ሰውን የሚያፈቅር፣ ለሰላም ፈጣሪውን ለበጎ ነገር ብቻ የሚያመልክ በመሆኑና ተቀባይነት ያለው ባህል ስለሆነ ለወደፊት በዓለም ላይ ቢመዘገብና ቢታወቅ ለኢትዮጵያ ይቅርና ለጥቁራን አፍሪካውያኖች ሁሉ ክብር ነው ብዬ አምናለሁኝ። ከብዙ ኢትዮጵያኖችና ከዓለም ዙሪያ ለዚህ ቱሪስት ብሎ የሚመጡት አሉ። ኢሬቻ ለሀገር እድገት፣ ለሀገር አንድነት፣ ለሀገር ሰላም፣ ለሀገር መረጋጋት በጣም ወሳኝና አስፈላጊ በዓል ነው። ይሄ ትልቅ ሀብት ነው። ኢሬቻ ማለት በገዳ ሲስተም ስንል ደግሞ የዲሞክራሲ መነሻ ነው። ለኢትዮጵያ ደግሞ ትልቅ ሀብት ነው። ኢሬቻ በአመት ደግሞ እዚህ አዲስ አበባ ወር ፍንፍኔ ላይ መከበሩ ለኢትዮጵያ ህዝብ ሀብት ነው። እዚህ የሚወጣ ሰው ከተማን ኢንቨስት ያደርጋል፣ ከተማን ያሳድጋል፣ የብሔረሰቡን አንድነት ያጠነክራል። ደስ የሚል ነው። ይሄ ደግሞ በአመት መቀጠል አለበት። የተለያየ ባህሎች ሀገሪቷ የተለያየ ብሔረሰብ እንዳላት አሁን ስታይ እንግዲህ የተለያዩ ብሔረሰቦች መጥቶ እዚህ ያሉ። ስለዚህ ይሄን የተለያዩ ብሔረሰቦች በሚያዩበት ጊዜ በቃ ይማረካሉ። የውጭ ሀገሮች ከተለያየ ሀገሮች የኢትዮጵያ ባህል ራሱ አንድ ላይ የመኖር ትውፊታቸው በጣም ደስ የሚል ስለሆነ ይሄ ይማርካቸዋል፣ ደስ ይላቸዋል። የተለያየ አለባበሶች ከምናያቸው የተለያዩ ከተለያየ ቦታ ህዝቡ የሚመጣና የተለያየ ልብስ የተለያየ አለባበስ የሚታይበትና የአለባበሱ የተለያየ መሆኑ አንድ ጥሩ ትልቅ ውበት እንዳለው ነው የምገልጸው። ኢሬቻ ማለት ራሱ አንዱ የገዳ ፓርቲ ነው ብያለሁ። ገዳ ማለት ዓለም ከኛ ወስዶ የሚተዳደርበት ስርዓት ነው። ገዳ ማለት ዲሞክራሲ ነው። ገዳ ማለት እኩልነትን ነው። ገዳ ማለት ፍቅርን ነው። ገዳ ማለት መታቀፍን ነው። ስለዚህ ኢሬቻ ይሄን መልእክት ለዓለም ለአገራችንም ክፉ ሀሳብ ለሚያስቡትም ሆነ ዓለም ውስጥ ያሉት ህዝብ ይሄ ስርዓት ፍቅር እንደሆነ መቻቻል እንደሆነ ኢሬቻ የገዳ ፓርቲ አንዱ እንደሆነና ገዳ ማለት የዲሞክራሲ ምንጭ እንደሆነ ያስተላልፍልናል የሚል ተስፋ አለ። ኢትዮጵያን አስተሳስሮ አንድ አድርጎ የሚያኖር ባህል ነው። ምክንያቱም ይሄ ባዕዳ ነው፣ ይሄ በጾታ የተለየ ነው፣ ይሄ አጭር ነው፣ ይሄ ረዥም ነው፣ ይሄ ቀይ ነው፣ ይሄ ጥቁር ነው አይልም። የኢሬቻ በዓል ሁሉንም እኩል አድርጎ በፍቅር ብቻ የሚገልጽ ስለሆነ እና በበጎ ነገር ብቻ የሚሰራ ስለሆነ ኢትዮጵያን አንድ አድርጎ አስተባብሮን ሊያኖረን ሊያፋቅረን ሊያስማማን አንድ ሊያደርገን ይችላል የሚል ግምት ነው ያለኝ። ከተለያዩ ሀገሮች መጥቶ ይህን እንትን ሊመለከቱ ይችላሉ። ለምን ይሄ የገዳ ስርዓቱ የዲሞክራሲ መሰረት ነው። ከዲሞክራሲ በላይ የበላይ ስለሆነ ይህንን ለመመልከት ከቱሪስት ከተለያዩ ካደጉት ሀገሮች መጥቶ ማየት የሚችሉበት ስለሆነ በቱሪስት መንገድም በጣም ቆንጆ እንትን ይኖረዋል፣ ትርፊት ይኖረዋል ማለት ነው። የኢሬቻ በዓል በኦሮሞ ሕዝብ ውስጥ ትልቅ ቦታ ያለውና የኦሮሞ ሕዝብ ከተለያየ ቦታ በዚህ በክረምቱ ተለያይቶ የቆየ ሕዝብ የሚገናኝበት ነው። እንደ አገርም ደግሞ እንደ ኢትዮጵያም ትልቅ ቅርጽና ትልቅ ቦታ የሚሰጠው ነው። የኦሮሞ ብቻ ሳይሆን የኢትዮጵያ ሀብት። በተመሳሳይ በአዲስ አበባ በቦሌ ክፍለ ከተማ
የኢሬቻ በዓል ተከብሯል። በበዓሉ ተሸገሩ ወገኖች ማዕድ በማጋራትና ኮሮና በመከላከል ጉልህ አስተዋጽኦ ለነበራቸው አካላት እውቅና ተሰጥቷል። ነጻነት ወርቁ ገመቹ ረቶሊ እንጅርቱታ ሀምቱኒ ሲንሃ ደብዱ ቶልቱኒ ሲንሃ ገበቱ ጉርሙኪኒ ሳታ ጀደዮ ካሮ ባላ ሲንቄ ማለት የሴት ጦር ነው። የሴት ጦሯ ማረጓ ክብሯ ነው እና በሱ ነው የምትከበረው። አንድ ጥል ሲኖር እሱ ነው ይዛ ከወጣች ማስታረቂያ፣ የሰው ማስታረቂያ፣ የተጣላውን ማስታረቂያ መከበሪያ ይዛ ስትወጣ ማንም የሚያልፋት የለም፣ ያከብራታል። ጎንበስ ብሎ ሳር ነጭቶ ይሰጧትና ይሄ ያልፋሉ እና ወንዝ ስትሻገሪ የትም ሲንቄ ይዘሽ ትወጪ ትከበሪያለሽ። ማንም ቀድሞሽ ማንም ታላቅሽም ቀድሞ አንቺ ካልፈቀድሽለት አልፎሽ አይሄድም እና ለምትመጪው ትውልድ የምናወርሰው ትክክለኛም እንዲሁ እንትን አድርገን ሳይሆን ከእናቶቻችን ከአባቶቻችን የወረስነው ነው። እኛ ደግሞ የግድ ልጆቻችን ለማውረስ ልጆቻችን ይሄንን በዚህ እንዲከበሩ ይሄንን ባህላችንን እንዳይንቁ እንዲማሩ እንዲያሳድጉ ግድ ማስተማር አለብን። ያስተማርንም ነውና ይጃኛ ሳይራ ሀፋ ይደሰጋራታ አደሲቄ ነኝ እና አደሲቄ ማለት ገዳ የደረሰች ሴት ማለት ነው። ገዳ የደረሰች ሴት ማለት ነው። እድሜዋ ገፋ ያለ ከ50 እስከ 60 የደረሰች ማለት ነው። ሲቄ ማለት በኦሮሞ ደንብ ትልቅ ደንብ አለው። ትልቅ ደንብ አለው። አሁን እዚህ ጋር ሰው ብጣላ አንዱ ወደ አንዱ ሲሄድ እንዳትጣሉ በዚህ በሲቄ ይዣቸዋለሁ ካልኩ አይጣሉ እና ያንን አልፎ ከተጣሉ ያ ሰው እንትን አይልም አይተርፍም፣ ወይ እንመጣል ወይ አንድ ነገር ይሆናል። ሲቄ ማለት ትልቅ ነገር ነው። በኦሮሞ ደንብ ትልቅ ሴራ አለው። ትልቅ ሴራ አለው። የተጣላ ሰው ያስታርቃል። ልጃገረን ለመለመን ሲሄድ ድሮ ማለት ነው፣ አሁን ሳይሆን ሲቄ ይዞ ቅቤ በእጅ ይዞ ይኬዳል። ልጅሽን ለልጄ ሲጭኝ ይባላል። ከዛ እሺ ይባላል፣ እምቢ አይባልም። ይሄን ሲቄ ይዞ ማለት ነው። ከዛ ያንን ቅቤ ትወስድና ትቀባታለች ልጅቷ። ከዛን ቀለ ጀምሮ እነሱ ሰው ትሆናለች ማለት ነው። ወፎላ ዳራባ ተኒ ገልተኒ ለሙ ወለቢንቱ ስኒት እንደቢኒ ኦሮሞ ቢፋታ ቢፍቱ በነማታ ወላ ወልባጣቱታ ወሰ ወልባጣቱታ ተረኮ ረት ወሊኒ ጅርቱታ ከኤሩምት ማለት ዱባዳ ጅርቱኒስ ላገባች ሴት የሚሰጥ ክብር ነው። ስንቄው እናቶች ልጆቻቸው ሲያገቡ ያወርሷቸዋል። በገዳ ስርዓት ውስጥ እንደሚታወቀው ሴቶች ልዩ ቦታ አላቸው፣ ይከበራሉ። ሀደ ስንቄ ወይም የስንቄ እናት የተጣሉትን ታስታርቃለች፣ ትከበራለች፣ ትፈራለች። ሁሉም ቦታ ቅድሚያ ይሰጣታል። ምናልባትም ታላላቆቿ እንኳን ቢሆኑ ያንን ስንቄዋን በእጇ ከያዘች በምንም ነገር ቅድሚያ ታገኛለች። ይህንን ባህላችንን ለመጪው ትውልድ ልናስተላልፍ ይገባል። ቶኩማን ቴንን ጀባት ወልጃላን ዋቂ ጃላልቴና ሀግ መጨረሻ ንዋጎዱ ቶኩማን ኬና አጀባት ፍላጅሩ ጭፋት አወልጃላን ኑጄ አርዳን ነጋ ሬሪ ነጋ ኤዲ ነጋ ኦሮሞ ነጋ ወልዳጌን ቶኩማን ቴንን ጀባት ወልጃላን ዋቂ ጃላልቴና ሀግ መጨረሻ ንዋጎዱ ቶኩማን ኬና አጀባት። ይሄ ነገር እንዳይረሳ ማድረግ እኔ አሁን እናት ነኝ፣ አደሲቄ ነኝ አይደለ? ልጄን አስተምራታለሁ። በተለይ የልጄ ምስት አስተምራታለሁ። እስከምሞት ድረስ ሲቄን ይዤ እኖራለሁ። ከዛ እድሜ ደርሶ ወይን መሄድ እንደዚህ መሳተፍ ካቃተኝ ለልጄ አሰረክባታለሁ። እንደዚህ እንደኔ ይዛ ሴራው እንድትሞላ ማለት ነው። ይሄን ያክል ክብር የተሰጣትን እናት ባል ቤት ውስጥ ባል ነኝ ብሎ የሆነ ነገር ሰው ይሳሳታል ተሳስታ ቢመታት እናቶች ከየአካባቢ ይመጡና ኤሌል ማለት የአንድነት የመገለጫ ድምጽ ነው። ያንን ሰምቶ የወጡ እናቶች ጦራቸው ነው። ከተመተች በዚህ ኤሌል ትላለች የሚሉት ዜማ አለ። እንታላ ያ ዳጌቴ ኦዱን ሲጌቴ እንታላ ያ ዳጌቴ ኦዱን ሲጌቴ አናዳናኒ ዳጌቴ ኦዱን ሲጌቴ አቴቴ ኢርቀሙ ባላ ኢርቀሙ ባላ
ቀደም ሲል የተከታተላችኋቸው ሀደ ሲንቄዎች ናቸው። በዛሬው የሆራ ፊንፊኔ የኢሬቻ በዓል ላይ በኦሮሞ ገዳ ስርዓት ውስጥ ሀደ ሲንቄዎች ወይም የሲንቄ እናቶች ከፍተኛ ቦታ እንዳላቸው ነው የተናገሩት። ስርዓቱ እንዳጠቃላይም ለሴቶች መብትና ነጻነት አስተምሮት እንዳለው እንዲሁም የሴቶችን ጭቆና በጽኑ እንደሚያወግዝም ነው የነገሩን። የሲንቄ እናቶች ወይም ሀደ ሲንቄዎች በኦሮሞ ህዝብ ውስጥ ሰላምን በማስፈን ሴቶች ላይ የሚደርሱ በደሎችን በመቃወም ጉልህ ሚና አላቸው። ዛሬ በአዲስ አበባ በተከበረው በዘንድሮ የሆራ ፊንፊኔ ኢሬቻ በዓል የተሳተፉ እነዚህ የሲንቄ እናቶች እንዳሉት በኦሮሞ የገዳ ስርዓት ውስጥ ያለውን የሲንቄ እናቶችን ሚና ቀጣይነት እንዲኖር ኖሮ ደግሞ ለማስቻል ባህሉም ከትውልድ ወደ ትውልድ እንዲተላለፍ ለማድረግ ሁሉም ሀደ ሲንቄዎች ወይም የሲንቄ እናቶች ኃላፊነታቸውን ሊወጡ ይገባል ነው ያሉት። ያነጋገረቻቸው ደግሞ አዲስ ዓለም ተሾመ ነበረች። በአዲስ ዓመት አዳዲስ የብር ኖቶች ባለ 10 ባለ 50 እና ባለ 100 የብር ኖቶች በአዲስ መልክ ተቀይረዋል። ባለ 200 ብር ኖት ደግሞ ለመጀመሪያ ጊዜ አገልግሎት ላይ ውሏል። ብሔራዊ ባንክ ባወጣው መመሪያ መሰረት ጥሬ ገንዘብ በእጆ ካለ የጊዜ ገደቡን በመጠቀም ነባሩን የብር ኖት በአዲሱ በወቅቱ በመቀየር ካላስፈላጊ መጨናነቅ ራስዎን ይጠብቁ። ከ5000 ብር በላይ ከሆነ በቀላሉ በስሙ በሚከፈት ሂሳብ ይቀመጥልዎታል። ገንዘብን በባንክ በኩል ማስተላለፍና መቀበል የዜግነት ግዴታን መወጣት ነው። ከ1600 በላይ ቅርንጫፎቻችን ነባሩን የብር ኖት በአዲሱ ለመቀየር የርሶን መምጣት ይጠባበቃሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ከኢትዮጵያ ቴሌቪዥን የቀኑ የሰባት ሰዓት ዜና እንደቀጠለ ነው። ባህላዊ ሀብቶችን መጠበቅና ክብረ በዓላት ላይ በጋራ መሳተፍ ኢትዮጵያ አንድነትና ወንድማማችነትን ያጠናክራል ሲሉ በዛሬው በአዲስ አበባ በተከበረው የኢሬቻ በዓል ላይ የተሳተፉ የብሔር ብሔረሰቦች ተወካዮች ተናግረዋል። አስተያየቶቹን ያሰባሰበው ተመስገን ሸፈራው ነው። እነሆ አስተያየታቸው። እኛ ኢትዮጵያውያን ሁላችንም አንድ ላይ ስንሆን ነው የሚያምርብን። ልዩነታችን ውበታችን ሆኖ የተለያየ ከለር ነው ያለን። በዛ በተለያየንበት ከለር ደግሞ ወደ አንድነት የሚያመጣንን ሲዳማው ከኦሮሞ ጋር፣ ኦሮሞ ከአማራው ጋር፣ አማራው ከትግሬው ጋር ሲተባበርና ሲተጋገዝ ነው እቺን አንድ ሀገር ማቆም የምንችለው። በተለያየን ቁጥር ፍርስርሳችን ነው የሚወጣው። ስለዚህ አንድነታችን በጣም ወሳኝ ነው። ለድርድር የሚቀርብ አይደለም። ኢትዮጵያዊ ነኝ ካልክ አማራውን አክብረ አማራውን በአማራነቱ ሲዳማውን በሲዳማነቱ ቋንቋውን ባህሉን አሁን ኢሬቻን ልናከብር ነው የመጣ ነው። ኢሬቻ የኦሮሞ ብቻ አይደለም የሁላችንም የኢትዮጵያ መሆኑን ለማሳየት ነውና እኛ ደግሞ በተለይ ወጣቶቹ በዚህ ረገድ ብዙ ይጠበቅብናል። አባቶቻችንም ብዙ ነገር እያስተማሩን ነው ያሉት። አሁን ኢሬቻን ቀደም ሲመረቅ እያየው ነበር እዚህና ዘመኑን ያሳለፋቸውን አምላካቸውን ነው የሚያመሰግኑት። የይቅርታ ነው የፍቅር ነው። ስለዚህ ይህንን ደግሞ ሁላችንም በተለይ ወጣቶች ለምደን አዳብረን በዚህ ነው መኖር ያለብን። በዓሉ እንደምታዩ በጣም በደማቅ ሁኔታ እየተከበረ ነው ያለው። ይሄ በዓል ቅድም እንደመሰለ እንደነበረው የኦሮሞ ብቻ አይደለም የኢትዮጵያ ሀብት ነው፣ የኢትዮጵያ እሴት ነው። ስለዚህ አንዱ የሌላውን ብሔር ባህል፣ ታሪክና እሴትን ማክበር ማለት ኢትዮጵያን ማክበር ማለት ነው። ስለዚህ በባህልም ተሳስረን በቋንቋም በሁሉም እጅ ለእጅ ተያይዘን ኢትዮጵያ በፊት አያቶቻችን አባቶቻችን በጥሩ ሁኔታ አስከብሮ እዚህ ያደርሰዋል ይችን ሀገር። ስለዚህ ይሄን ሀገር ለማስቀጠል ከኛም ከወጣቱም ትውልድ ከሚቀጥለው ትውልድ ሁላችንም አንዱ የአንዱን እያከበረ እየተከባበርን እጅ ለእጅ ተያይዘን የወንድማማችነትን ፍቅር እያዳበርን ኢትዮጵያን ወደ ተሻለ ወደ ብልጽግና ማማ ላይ የማውጣት ስራ መስራት አለብን። ለዚህ በጣም ትልቅ የሚጠቅም ባል ያለው በዓል ሆኖ አግኝቻለሁ። ሁሉም ሰው እንደ ባህሉ አድርጎ መውሰድ አለበት፣ መቀጠል አለበት። ምክንያቱም እዚህ መተን አሁን ወንድማማችነትን ፈጥረን ይሄድ ነው። እኛም ባለፈው ዓመት ወላይታ ጠርተን ነበረን። እዛ ሄደን ባለፈው ከጠርታችሁ ነበረ ነው ያለኝ። ያ ባለፈው የእጄ ቁርጣችን በልቼ ነበር የመጣሁት ነው ያለኝ ወንድሜ እዚህ። ስለዚህ ከዚህ በላይ ወንድማማችነት የለም። ስመጣ በጣም ደስ ብሎኝ ነው የመጣሁት። ባለፈው ዓመት መጥቼ ነበረ። ከዚህ በላይ ወንድማማችነት ይሄ መቀጠል አለበት። ሌላ ቦታም እንደዚህ ሄደን ማክበር አለብን። የኔ በዓል ነው ብለን ማክበር አለብን ብዬ አምናለሁ እኔ እንደወጣት። ስለዚህ ይሄ ትልቅ በዓል ነው፣ ትልቅ መከበር ያለበት ብዬ አስባለሁ። ብሔሮች የራሳቸው የሆነ
ባህል አላቸው። ስለዚህ የራሳቸውን ባህል ከጠቅላላ ኢትዮጵያ ወንድሞችና እህቶች ጋር አንድ ላይ በመሆን የሚያከብሩት ለጠቅላላ ለኢትዮጵያውያን ህዝብ የአንድነትን መንፈስ የወንድማማችነትን መንፈስ ይፈጥራልና ይሄ ነገር ይቀጥል። በሁሉም ብሔር በሚደረጉ የብሔር በዓላት ላይ ይደረግ። ሁሉም ቦታ አብዛኛው ሊባል በሚችል ቦታ እየተደረገ ነው። ይቀጥል። ወንድማማችነትን ስለሚፈጥር፣ መያያዝን አንድነትን ስለሚፈጥር መቀጠል አለበት ነው የሚለው። የኦሮሞ ወንድሞቻችን የአጠቃላይ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለዚህ ለከበረው በዓል እንኳን አደረሰን እላለሁ። እንግዲህ ዘንድሮ እንደምታዩ ትንሽ ከፈተኑን ዓለም አቀፍም አገር አቀፍም ከገጠመን ፈተና የኮሮና ቫይረስ ነው። ስለዚህ የኮሮና ቫይረስም እየተከላከልን ጥንቃቄ እያደረግን ኑሮውን ማስቀጠል አለብን፣ አገርን ማስቀጠል አለብን፣ ልማትን ማስቀጠል አለብንና የዚህ ዓመት በዓል የተወሰኑ ከኮንሶ አሁን የተወሰኑ ተወካዮች ነው የመጡት። ምክንያቱም ኮሮናን መከላከል ስላለብን ጥንቃቄ ማድረግ ስላለብን ምናልባት የሚቀጥለው ዓመት ላይ ኮሮናም እግዚአብሔር ያርቆልን የተሻለ ህዝብም የኮንሶ ህዝብም መጥተው ብሔር ብሔረሰብ የራሱን ጨዋታ የራሱን ባህላዊ እንትንም እያሳየ ከኦሮሞ ወንድሞች ጋር ባህሉን የሚያከብርበት እድል ይኖራል ብዬ አስባለሁ። ዘንድሮ ኦፊሻል ዘንድሮ ኦፊሻል